በአማራና ኦሮሚያ ክልሎች አንዳንድ አካባቢዎች እንዲሁም በዩኒቨርሲቲዎች የተነሱ አለመረጋጋቶች ና የጸጥታ ስጋቶች በዘላቂነት በውይይትና ድርድር የሚፈቱበት መንገድ ላይ የተወያዩት በሁለቱ ክልሎች የሚንቀሳቀሱት የፖለቲካ ፓርቲዎች ቀጣይ የትኩረት አቅጣጫዎች ላይ የጋራ መግለጫን ሰጥተዋል ባለፉት ሶስትና አራት ዓመታት የሁለቱ ክልል ህዝቦች የገጠማቸውን የፖለቲካ ችግር ለመፍታት በጋራ በመታገላቸው ለውጥን ማምጣት ችለዋል ያሉት ፓርቲዎቹ ህዝቦቹ ከተፈጥሯዊ መተሳሰር ባለፈ የጋራ የሚያደርጓቸው በርካታ ጉዳዮች አሏቸው ሲሉም በመግለጫቸው አንስተዋል ችን በመቆስቆስ የዛሬና የነገ ተስፋ የሆኑ ልጆቻችንን ህይወት መቅጠፍ እና በገዛ ሀገራቸው በማንነታቸው ብቻ መጠቃታቸው በእጅጉ አሳሳቢና አስደንጋጭ ክስተት ነው እኛ የፖለቲካ ፓርቲዎችን ያሳስበናል ድርጊቱንም እናወግዘዋል አረመኔነትና ጭካኔ የተሞላበት ጥቃት ሲደርስ መከላከልና ልጆቻችንን ማትረፍ ሲገባል ይህን አለማድረጋችን የሁላችን ድክመት መሆኑን ገምግመናል በሃይማኖት አባቶችና የሃይማኖት ተቋማት ላይ የተፈጸመው ጥቃት እንዲሁም በዩኒቨርሲቲዎች የተከሰቱ ችግሮች መታረም አለባቸው ያሉት የፖለቲካ ፓርቲዎቹ ጉዳቱ ከዚህም የከፋ ደረጃ ላይ እንዳይደር ስላደረጉ ግለሰቦች ምስጋናቸውን ችረዋል በቀጣይም ማንኛውም አይነት ፖለቲካዊ ችግር ሲፈጠር የአገር ሰላምንና የህዝብን ደህንነት በማስቀደም በጋራ ለመስራት በውይይታቸው ወቅት መስማማታቸውን በመግለጫቸው ጠቅሰዋል የኦሮሞና የአማራ እንዲሁም የመላ ኢትዮጵያውያን እሴት ያልሆኑ አስነዋሪና አደገኛ አዝማሚያዎች ባሉበት ደረጃ ካልተገቱና አስቸኳይ መፍትሄ ካልተሰጣቸው የፖለቲካ አመለካከቶቻችንን ማራመድ ቀርቶ ህልውናችንን የሚፈታተን ሁኔታ እየፈጠረ ስለሆነ ይህ ድርጊት እንዲቆም ሁላችንም የየድርሻችን በመወጣትና በአማራና በኦሮሞ ህዝቦች አንድነት ላይ በጋራ ለመስራት ስምምነት ላይ ደርሰናል ምንም እንኳን ልዩነቶች ቢኖሩንም ልዩነቶቻችን ከሀገራችንና ከህዝባችን የማይበልጡ መሆኑን መገንዘብ ይገባናል ስለሆነም የሀገራችን ሰላምና አንድነት ቅድሚያ ሰጠን ለጋራ እንድንሰራ ጥሪ እናሰላልፋል በውይይቱ ላይ የተሳተፉት ፓርቲዎች አዴፓ ኦዲፒ ኦነግ አብን ኦፌኮ ና የኦሮሚያ ብሔራዊ ፓርቲ ኦቤፓ እንዲሁም የአማራ ማህበራዊ ራእይ ግንባር አማራ ናቸው የፖለቲካ ፓርቲዎች በህዝቦች መካከል የተፈጠሩና የሚፈጠሩ ችግሮች በውይይት እንዲፈቱ ለማስቻል የተወሰደው እንዲህ አይነቱ እርምጃ የመጀመሪያው ነው የተባለ ሲሆን ለስኬታማ ውጤቱ ሁሉም የበኩሉን ሊወጣ እንደሚገባም ጥሪ ቀርበዋል ይህ የመጀመሪያ እርምጃ ነው ከተሳካልን የመጀመሪያው ታሪካዊ እርምጃ ሊሆን ይችላል ሁላችንም የቤት ስራ ስራዎቻችን እንድን ከሰራን ስንሰራ ደግሞ በቁርጠኝነት ከሰራን የኢትዮጵያ ህዝብና በተለይም የኢትዮጵያ ወጣቶች ከኛ ጎን ተሰልፎ መሰረታዊ ነው ችግሮቻችን ለምፍታት ከረዱን አንድ እርምጃ ወደፊት የማንሄድበት ምንም ምክንያት የለም ፓርቲዎቹ በውይይት የደረሱባቸውን መሰረታዊ ነጥቦች ለ ለኢትዮጵያ ህዝቦች ለፓርቲ አረማጆች ና ጸጥታ አካላት የሰላም ጥሪያቸውንም አስተላልፈዋል ማንኛውም የፖለቲካ ድርጅትም ይሁን ሚዲያ ይሁን አክቲቪስት ይሁን በንግግሩም ይሁን በንትኑም ይሁን ህዝብና ህዝብ ወደሚያጋጭ አሁን የሚታየው አቅጣጫ ወደሚወስድ ተቀባይነት የለውም በኛም ቢሆን በሌሎችም ቢሆን ይህንን ተነጋግረናል በተለያየ ደረጃ እንግዲህ አክቲቪስቶች እየራሳቸው አለም ፈጥሯል ሁላችንም ወደሚያጠፋ ፖለቲካ ውስጥ እንዳይገቡ አጉል የሞኝ ሩጫ ውስጥ ገብቶ በተለያየ ፌስቡክም በሌሎቹ መንገዶች የሚደረጉ ነገሮች ጥንቃቄም ጭምር እንደሚገባቸው ከኢትዮጵያ ህዝብ ህዝብን መሰራታዊ ጥቅሞች በማይጻረር መንገድ እንድንቀሳቀሱ አደራድላለን በየአካባቢው የሚፈጠሩ ችግሮችን እንደ መሻገሪያ የሚጠቀሙ ወይም እንደ ቢዝነስ የሚጠቀሙ ወይም ደግሞ ለነሱ ስትራቴጂክ አላማ የሚያውሉ ኃይሎች ስላሉ እንደ ዜጋ እያንዳንዳችን የምንፈልገውን ነገር ለማስከበር የምናራምደውን ነገር ለመሸከም ሀላፊነት እንድንወስድ ያስፈልጋል